በምስራቅ ሐረርጌ ዞን ከሰንሰለታማው ጋራ ሙለታ ተራራ ጎን የግራዋ አደሌ የ53 ኪሎ ሜትር የአስፓልት መንገድ ግንባታ በመከናወን ላይ ይገኛል። የአስፓልት መንገዱ መሰራት በተለይ ለእኛ ሴቶች አስፈላጊ ነው። ድሮ አመቺ መንገድ ስላልነበረ መንገድ ላይ የምናድርበት አጋጣሚም ነበር። አሁን ግን መሬቱ ተጠርጎ አስፓልት መነጠፍ ሲጀምር የትራንስፖርት አገልግሎት የሚሰጡ መኪናዎች ቁጥርም እየጨመረ መጥቷል። እኛም ደስተኞች ነን። ድሮ የአስፓልት መንገዱ ስላልነበረን እኛ አሽከርካሪዎች በኮረኮንች መንገድ ነበር አገልግሎት የምንሰጠው። አሁን ላይ ግን ይህ መንገድ አስፓልት ሆኖ እየተሰራ በመሆኑ ደስተኞች ነን። መንግስት እየሰራው ላለው ለዚህ የመንገድ ግንባታ እርዳታችን እናጠናክራለን ብለን ተስፋ ሰንቀናል። ንገር ጋር የኔ የኢትዮጵያ መንገዶች አስተዳደር 1.4 ቢሊዮን ብር በጀቶለት እየተሰራ ያለው መንገዱም አሁን ላይ ወደ አስፓልት ማንጠፍ ምዕራፍ በመሸጋገር የግንባታ አፈጻጸሙን 64.5% ማድረስ ችሏል። የግራዋ አደሌ የአስፓልት መንገድ 3 ወረዳዎችን ከማያና ሐረር ከተሞች ጋር በማገናኘት ኢኮኖሚያዊና ማህበራዊ ትስስሩን እንደሚያጠናክረው ይጠበቃል። ማርች 9 መጀመሪያው ቀን ነበር። ማርች 9 2020 አሁን ላይ ኦፍ ኮርስ የኢኦቲ ፔሪየድ ላይ ያለ ነው። ፊዚካል ፕሮግረሳችን አሁን ላይ 64.5 ደርሶ ብዙ ተግዳሮቶች ነበሩበት። የፊዚካል ፕሮግረሱን ስናወራ ከመቶ የክሮሲንግ ስትራክቸር ሎኬሽኖች ኦልሞስት 77ቱን ሊያርገን ጨርሰናል። እርዞር ከራይት ኦፍ ፍሪ ሆነ ሴክሽን ላይ ኦልሞስት እንዳለ ጨርሰናል። የቆረጣም የሙሌትም ስራ ሰፌዝ ኦልሞስት ወደ 53.027 ኪሎ ሜትር የፕሮጀክት ሌንግስ 39 ኪሎ ሜትር ኦልሞስት አቴን አድርገናል። ከዛ ውስጥ አስፋልት 5 ኪሎ ሜትር ኦልሞስት 5.5 ኪሎ ሜትር አንጥፈናል ማለት ነው። የአደሌ ግራዋ የአስፓልት መንገድ ከአራት ዓመታት በፊት ወደ ግንባታ የገባ ሲሆን አንድ ጊዜ ማራዘሚያ ተሰጥቶታል። በቀጣይ ዓመት ሙሉ ለሙሉ እንዲጠናቀቅ ቀጠሮ በተያዘለት በዚህ ፕሮጀክት ያጋጠሙ ተግዳሮቶችን በመንግስትና አካባቢው ነዋሪዎች ርብርብ በአንጻራዊነት መቅረፍ እየተቻሉ ናቸው። ከፍተኛ የሆነ የወሰን ማስከበር ስራ ይጠይቅ ነበር። እሱንም በከፍተኛ ርብርብ ከአስተዳደሩም ከአካባቢው ህብረተሰብም ጋር በቅንጅት በመስራት በአሁኑ ሰዓት ከ40 ኪሎ ሜትር አካባቢ በላይ ነጻ አድርገን ግንባታው የተካሄደ ነው። የዋጋ ጭማሪ እንደዚሁም ደግሞ አቅርቦት አለመኖር ከፍተኛ ተግዳሮት አሳድሮብን፣ ያም ሆኖ ግን እነዚህም ተግዳሮቶች ቢኖሩ ባለን አቅም ባለን ሪሶርስ በምንችለው መልኩ ለመስራት ስራ ተቋራጩም አማካሪውም መስሪያ ቤታችንም እንዲሁም የአካባቢው አስተዳደር ከፍተኛ ርብርብ እያደረገ ነው። በአሁኑ ሰዓትም እንግዲህ እንደምታየው የአስፋልት ማንጠፍ ስራ ተጀምሯል። 53 ኪሎ ሜትር ከሚሸፍነው የአስፓልት ግንባታ ውስጥ የወሰን ጉዳይ በማይነሳባቸው 39.5 ኪሎ ሜትሮች ላይ ተቋራጩ የአስፓልት ንጣፍ ስራውን እያከናወነ ይገኛል። በተቀሩት 14 ኪሎ ሜትሮች ላይ ግንባታው ይፋጠን ዘንድም የባለድርሻ አካላት የተቀናጀ ስራም እየተጠየቀበት ነው። ወደ 53.027 ኪሎ ሜትር ነው ፕሮጀክት ሌንግዛችን። ከዛ ውስጥ ሁኑ የተበጣጠሰ ሴክሽን ቢሆንም 39 ኪሎ ሜትር ራይት ኦፍ ፍሪ ሴክሽን አለን ብለን ልናስብ እንችላለን። ከዛ ውስጥ እንግዲህ 5 ኪሎ ሜትሩ ነው እየሰራን ያለው። 5.5 ኪሎ ሜትር ሶፋር አቴን አድርገናል። ስለዚህ ለፕሮጀክቱ ቶሎ ከማስጨረስ አንጻር ከሚመች ሴክሽን አካባቢ እየሰራን 5.5 ደርሰናል። ምናልባት ካሚንግ 2-3 ዊክስ ውስጥ ደግሞ አዲሽናል 3 ኪሎ ሜትር እንጨርሳለን። በኢትዮጵያ ቀጣዩ የክረምት ወራት በመሆናቸው የግራዋ አደሌ መንገድ የአስፓልት ምንጣፍ ስራ አሁን ላይ ባለው ፍጥነት ላይቀጥል እንደሚችል ይገመታል። አሁን ላይ ከተነጠፈው 5 ኪሎ ሜትር አስፓልት መንገድ ባሻገር እስከ 25 ኪሎ ሜትር ሊያሰራ የሚችል በቂ የመስሪያ ግብዓቶች ስለመኖራቸውም ለፋና ተነግሮታል። እንግዲህ አሁን እየሄድንበት ባለው ፍጥነት እንግዲህ አሁን እንደምታውቀው ከአንድ ወር በኋላ የዝናብ ወቅት በመሆኑ ምናልባት ኢንተራፕት ያደርገናል። የአስፋልትና የቤዝ ኮር ስራዎችን በሚፈልገው መልኩ ላንሰራ እንችላለን እንጂ ሙሉ በሙሉ በሚባል ደረጃ በሚቀጥለው አመት አጠናቅን ለማስረከብ ነው እየሰራ ነው ያለነው።